Wait, I prophesy. Hindi kalal dai masla. I prophesy. Zatana ochu uste tolede liji manno. ለቤተሰቦች ሁሉ ነው መጸልየው አንተ አሜን አሜን ዘጠናዎች ውስጥ አንተ የምትሳት ላይ ሆነ እግዚአብሔር ልጅ ሰጣ የምስራች ሰማ ምትሳት ላይ ሆነ ሊኒና ያለ የቴ ልጅ ነ በእናንተ ብዙ ነገር ይዳሰሳል አሜን I have a prophecy انت قيو سويي اي هاف ا ملكت الله انت ار يو ريدي اني الناس اللي تزغاج ملكت الله انت كن عند تشالنج الله سون تشالنج اغزابر املاك يصبر امين كان اي بروفيساي يس ادي يالو برهاني ما صبر ديام اجوچاچون انسو هيرا بابا با اندي ابرو سو برو دياما جينا هادغيرا ادو فريسيا دالو مربديا مانتو برو دياما لم رهب باباندي براديامس يسوس بلو باكاچو ويت اي بروفيساي اندي قلال داي مسلا اي بروفيساي دون وري اتچنك اي بروفيساي اول يور فاميلي بيتسبوچو كله يباركال امين اني لا هديا ناكورا باديام امين نو وري لين هارد فيا كوستي بروفاشي كارابا غادياما لما انا بورا هاباديما ستناوچ üst يتولد لجي ماننو ايتي شيرا هادا بيا سما ايتي نيت اسوانيت او دون وري لبيت اسبوچ كله نو مصليو انت امين اغزابر املاك تامرات يارغال امين إيتانا ماسيا برو دياما آمين آمين زتنا وچوست أنت يمت ساعت لأي هنا اكزيابر لج ستا يمسراش سما مت ساعت لأي هنا اكزيابر عملاك عند ديبورا ميك أبات سيتنا چوچي آمين كبيت وست يتلي منفس الله تسوا آمين 90 وست يتولد عندي سوغن آمين على لأي آمين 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 Don't worry غنانو يانتا كان بزونو آمين Can I prophesy Yes تنبيت للناغر Yes أنشو يتي against this yemut menfes iyabarish sali anchi mkniatum yanchin abata yallo maret ust ayallo aw muto eh can I prophesy ilana mura shakiyata pura diamas yes hulet set lijoch ayallo eh ahun yanagerko bale bete no ah okay anchi sun yanagershu yanchi bale bet no ahunna lijochun izena امين تيالش شي غون بي هوستس هوستس نمتونو من دنو مون متفلقو انشي انكوان متوي هول كزي حسابش درو هوستس نبر هوستس هوستس نمتونيو بغد يتساوللش هي نو امين اينها روفا دياما ازيغا هولو اتشي اينو يكفتال اتشي هوستس نات بانشي بيتسابوج زوريا لا يموت منفسا يالو ايه بتشا ادلم اليني نا يالو اليني منش نيت ليني يهتي لجنك يا انت اهت لجنك اهت شيت ني ያለች አሁን አዲስ አበባ ናት እጆችሽን ዘርጊ በእናንተ ብዙ ነገር ይዳሰሳል አሜን ግን አሜን አላለ ምህሰው ሪና ዶቫራ ሰላባያ ሪቫጋዲያኖ ሼላ ራባዲያም ወቢያ ባባንዴ ብራቫሴ ካላቨሪ ባባዲያማ ኤፍሬም ማለት ምን ማለት እንደሆነ ታውቃለህ እግዚአብሔር በመከራዬ ቀን አፈራኝ ማለት ነው እውነት ነው እውነት ነው አንተ ያላለፍክበት ህይወት የለም በጣም ከባባድ ቻሌንጆች ምስክራለች እሷ እውነት ነው እግዚአብሔር አምላክ በምድረ በዳ እንዳፈራህ ነው ማየው እውነት ነው ግን አሁን በጣም ብዙ የሚገርመው ነገር ሁሉን ካለፍክ በኋላ አይ ሲ ቻሌንጅ እውነት ህመም አያለው እውነት ነው የሞት መንፈስ ከአባትሽ ላይ ተነስተ እሱን ሲጠራየው ምንድነው ሲል ድንገት የሚመጣ የሞት መንፈስ እኔ ዛሬ ከሱ ላይ ሰብራለሁ አሜን አንተ አትሞትም አሜን አልሞትም አልሞትም በልስቲ አልሞትም በህይወት ኖራለሁ በህይወት ኖራለሁ ኃይለ ኢየሱስ በፊት ረጅም ሰው አያለሁ ከሰሜን አገር የመጣ ሰው ነው ይሄ ሰው he had a very dangerous things on his hand አያለሁ ማን ነው ቢዝነስ የጀመረ ሰው ንግድ የሚነግድ ሰው እኔም እንደዛ ነው አንተም እንደዛ ነው ይሄንን ሰው ከዛ ከ18 አመት በፊት አያለው
ከ18 አመት በፊት አንተ የት ነበርክ? ድሬዳዋ። እዚሁ ነበርክ? እጆችን አንሳ። አሁን እኔ ስጸልይ ከ18 አመት በፊት የተገናኘ መርገም ከላይ ላይ ስለሚሄድ አንተ እስከ ሽምግልና ሚሊየነር የሚያረክ ቅባት ያገኛል ዛሬ። አሜን። ሳትደክም ተሰበስባለህ። አሜን። ለልጅ ልጆች የሚወረስ ክብር። አሜን። አንተ ግን አትሞተም። አሜን። ሞት ከቤታችሁ ወጣ። ሐዘን ከቤታችሁ ወጣ። አሜን። ቴክ ጂሰስ ክራይስት ኦፍ ና ቶ ነው ወደዚህ አንቺ ነው ወደዚህ አይ ሲ አን አክሲደንት ስለ አደጋ አያለው አዲስ አበባ ላይ ኢና ካሪ ቫዲያማ ስምኛ ሆን የእሊኒናት ከቤታችሁ ላይ አክሲደንት ሲመታየው እግዚአብሔር አምላክ ዛሬ እሷን አመጥቶ የናንተን ቤት የአክሲደንት መንፈስ የአደጋ መንፈስ ካላችሁ ላይ ያነሳው ሂራ ዳቡሳ እኔ ነኝ አባቶ ሉክ አይ ኖ ይከፈት ታንክ ዩ ጂሰስ ነንቺ ኢጃኑቭ ራዲያ ካራማ ሰፊያራ ራዲያ ተዘጋጂ አሜን አሜን እሷ ትቀድማለች በብዙ ነገር አሜን ቶሎ የውጭ ሀገር ብሮች ቶሎ ከፍ ከፍ ያለ ቶሎ የሚመጣው ያጃት አሜን እሺ ታክ Jesus name ያዛትሷ አባቶ ያመሰግናለሁ ይሄ ቤት ተፈታ አዳዲስ ነገሮች በህይወታችሁ ታያላችሁ አሜን ብርቅ የሆኑ ነገሮች ታያላችሁ አሜን ሞት ከቤታችሁ ተከለከለ አሜን አዳዲስ ነገር ሆነ አሜን እልልታ ለጌታ አምጡ አሜን ጭብጨባ ለጌታ አምጡ ክብር ለጌታ አምጡ አንተ ብዙ ጊዜ ራስህን ለማሳደግ በትምህርት ስታረግ ካቀድክ በኋላ ቀኑ ሲደርስ አይሳካም ከባድ ጭንቅላት ነው ያለህ አንተ ማስተርስን ሰርተ ፒኤችዲን ሰርተ ከፍ ማለት ሲገባ ግን በመታቀድበት ሁሉ ለሄደታች ነው ፕሮፌሰር ማን ኦፍ ጋድ ሰክሰስ ይመጣል አሜን ኢና ማክሉ ፍራዲያማ አሁን እናንተ ቤት ውስጥ ነው ያለሁት ታዲያ አንተ ወንድም ነው ወንድሜ ነው ሁለት ልጆች አያለሁ የራሴ ናቸው ማናሪያ ደቫሲያ ፓፓ አሜን የሚጸልይ ካለ ለእግዚአብሔር የሚናገር ካለ የሚሰማ አምላክ አለ አስተማሪ አስተማሪ ሰው ና ሃይ ስኩል ላይ ያ እሱንም ያቀው ስንት ሰው አለ እዚህ ውስጥ አስተማሪ መሆኑንም ያቀ because i see ጂና አድራቡ ሰፕሪ አንድ ሰው አሜን ግን አላለም አሜን አንተ ብዙ ጊዜ ራስህን ለማሳደግ በትምህርት ስታረግ ካቀድክ በኋላ ቀኑ ሲደርስ አይሳካም እነት ነው ሁሉ ጊዜ አይሳካም እነት ነው አንተ ራስን አፕግሬድ ማድረግ ትፈልጋለህ ከፍ ማድረግ ትፈልጋለህ ግን ጊዜው ሲደርስ በሆነ ምክንያት ወደሚቀጥለው ይሸጋገራል እነት ነው ከባድ ጭንቅላት ነው ያለህ አንተ እግዚአብሔር በዚህ ጭንቅላት ባርኳል አሜን አንተ ማስተርስን ሰርተ ፒኤችዲን ሰርተ ከፍ ማለት ሲገባ ግን በመታቀድበት ሁሉ ለሄደታች ነው አንድ ቦታ ነው ያለው ካና ፕሮፌሰር ነው እግዚአብሔር ሰጥቶ ቢትል ነገር እውነት ነው ኢና ሀዱቭ ራሲ ፕሮፌሰር ማን ኦፍ ጋድ ሪካዳቢ ሳኩራ ሼራ ባባያ ማስ አሜን ገዋን ለብሶ ጠመኔ ይዟል አንድ ሰው ጮሆሲ ያያል ይበል ጌታ ያያል አሜን ሰክሰስ ይመጣል አሜን ስኬት ይመጣል አሜን ሚገርም ነው ባጭር ጊዜ ባጭር ጊዜ የምትጨርሳቸውን ትላልቅ የትምህርት ደረጃዎችን አያለ አሜን እና ደግሞ እግዚአብሔር ከፍ ሲያረጋል አሜን በምትሄድበት ቦታ ሁሉ አንቱ የሚያስብል ትልቅ ቦታ ያደርሳል አሜን አልመሸም አሜን እግዚአብሔር ዛሬ ባርከው ይለኛል አሜን አንድ ሰው ጮህ አሜን ቢለኝ ደስ ይለኛል አሜን እግዚአብሔር ዛሬ ባርከው ይለኛል አሜን እግዚአብሔር ዛሬ ፍታው ይለኛል አሜን ታዴ ወንድሜ ነው ታዴ አንተ ወንድም ነው ካራይ ፕሮፌሰር አሜን ያንተ ወንድም መሆኑን እዚህ ለነገርከው ሰው አለ እንዴ? ኢና ማክሉ ፍራዲያማ አሁን እናንተ ቤት ውስጥ ነው ያለሁት መርገም ልሰብር ነው ምክንያቱም ያንተ ወንድሞች አንተን ጨምሮ በጣም የሚገርም ነው በቤቱ ሁላችሁም ስኪል አላችሁ እውነት ነው እግዚአብሔር ዳር ላይ የሚደርስ የለም ሁላችሁም አንድ አይነት የሚያረግ መንፈስ እውነት ነው ግን ጭንገፋ አለ እግዚአብሔር አንተ ምክንያት አሜን ተተለቀቀ አሜን ታደለ ተለቀቀ አሜን አንተ ተለቀቀ አሜን የሚያምን ሰው አሜን የሚለኝ አሜን ብዙ ፊዚ
ፊዚሽያኖች ኡነት ነው ፊዚሽያኖች አስተዋዮች ጭንቅላት ያላቾ ሰዎች እግዚአብሔር አምላክ በቤታችሁ ተክሏል አሜን አንዳችሁም ወደፊት አትሄዱ ሁልጊዜ ጭንገፋ አለ አንተ እዚህ ቆመ የወንድምህን ያንተን የወንድሞችን የቤትህን ጭንገፋ እግዚአብሔር ሰበረ አሜን if i am a man of god የእግዚአብሔር ሰው ከሆንክ አንተ በቅርብ ጊዜ በአንተ ምክንያት ያልተጠበቀ በረከት በወንድሞች ላይ ይሆናል አሜን በአንተ ምክንያት እግዚአብሔር አምላክ ቤትን ይባርካል አሜን ይሄ ብቻ አይደለም ማናሪያ ደፋሲያ ፓፓ ሁለት ልጆች አያሉ የራሴ ናቸው ሁለት ልጆች አያሉ ሁለት ልጆች ካላይ ፕሮፌሰር አሜን እኔ አሁን ቤቱ ነው ያለሁት አይ ፕሮፌሰር ፕሮፌሰር አይኖቼ ተከፍተዋል አያለሁ አንድ ሰው ከዚህ አሜን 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 የሚባረክ ሰው ያለው አሜን ነፃ የሚወጣ ሰው ያለው አሜን የሚፈታ ሰው ያለው አሜን የሚሳካለ ሰው አሜን አንተ እዚህ በመሆነህ ልጆች ይባረካሉ አሜን ቤት ይባረካል አሜን ትዳር ይባረካል አሜን ስራ ይባረካል አሜን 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 አባቶይ take it chicato frasa piapona likatarababayabasapa is my spiritual son አሜን የኔ መንፈሳዊ ልጅ ነው አሜን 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 እኔ እየወላችሁ ጥማቴ ነው እግዚአብሔር ስሙኝ ብዙዎቻችሁ እዚህ ያላችሁት you don't know the spiritual activity ሰማይ ግን ወርዶ ያወራችሁ ነው አሜን ወርዶ እየሰራ ነው አሜን ግን አንድ ሰው ለምን አሜን እንደማይላላቀም አሜን ስሙኝ እዚህ ውስጥ ያላችሁ እግዚአብሔር አምላክ ዛሬ ቅባቱን በላያችሁ ላይ ያመጣ አሜን ይሄን ሰው ታያላችሁ እኔ ፕሮፌሰር አርጌ ተንብየበት ከሆነ ህይወቱን ታያላችሁ የሚሆነው አሜን የሚገጥመው ነገር ታያላችሁ አሜን ደግሞ እግዚአብሔር መንፈስ ያንተ መንፈስ ያለ ልጅ አረጋዋለሁ አለ አሜን ስንቶቻችሁ እዚህ አሜን ማይ ሰን አሜን ተዘጋጅ አሜን እግዚአብሔር ሰው ጥቅምት 24 ለምን ሰማይ ድብልቅልቅ አይልም ከኔ ጋር ነህ አንተ አሜን እግዚአብሔር ሰው ጽፎ ነው የመጣው ዛሬ እግዚአብሔር ይናገረኛል ብሎ ጽፎ ነው የመጣው የጻፈው አለ እዚህ አዎ ጽፎአል ተመልከቱ ለጌታ አክብር የሚሰጥ ሰው ማለት አሜን ኢየሱስ አንድ ሰው ጆቹን አንስቶ የሚጸልይ ካለ በሉ የሚጸልይ ካለ ለእግዚአብሔር የሚናገር ካለ በሉ ለእግዚአብሔር የሚናገር ካለ የሚሰማ አምላክ አለ የሚሰማ አምላክ አለ ብዙዎቻችሁ እግዚአብሔር እንዲናገራችሁ ትፈልጋላችሁ ግን ማናገሪያውን አታቆጥም ማናገሪያው እንደዚህ ነው ትክክለኛ አጀንዳ ይዛችሁ አባቶ ይብላችሁ ካወራችሁ ከጉባኤ መካከል መጀመሪያ ለእናንተ ነው የሚወጣ አሜን አጠገብ ያለውን ሰው አዋራና ናበሉት ጠይቀውና ናበሉት አስተውቀውና ናበሉት መጀመሪያ እግዚአብሔር አንተን ልክ እንደዚህ ሰው ያወራሃል አትዋረጅም አሜን ትዳርሽ አይበተነ ዛሬ አዲስ ነገር መጥቷል አሴን እስከማጥፋት እሱ ነው እግዚአብሔር አምላክ ዛሬ የሚነቅ ተዋርጅ እግዚአብሔር አምላክ ዛሬ ተአምራዊ የሆነ የገንዘብ ጉብኝት ቤትሽ ይገባል የራስሽ ቤት አሜን የራስሽ ስራ አሜን የራስሽ ከገቢ አሜን ትንቢት ልናገር ወይ አዎ የእግዚአብሔር ሰው ሌና ካራቫጂና ሞክል አንድ ትንሽ ልጅ ያለው የሁለት አመት ልጅና የስድስት አመት ልጆች አሉኝ ቴዲ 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 ያንቺ ባል ነው ባለቤቴ ነው እሱን ስትወልጂ የገጠመሽ ነገር አለ አንቺ ሁለተኛውን ልጅ ስትገጥሚ አሜን እግዚአብሔር ራሴን እስከማጥፋት ድረስ ራሴን እስከማጥፋት ድረስ እሱን ነው እግዚአብሔር አምላክ ዛሬ የሚነቅለው አሜን ከነ ፕሮፌሰር አሜን ትንቢት ልናገር ወይ አሜን እግዚአብሔር ኢየሱስ ክርስቶስ ይባረክ አሜን የሚገርመው ነገር ኢቭን ትዳርሽን ትተሽ እንኳን ለመሄድ ብዙ ጊዜ ወስነሻል ልጆቼ ያሳዝነው ይነው እንጂ በእነሱ ምክንያት ነው የተቀመጥሽው ቴዲ አንቺ ባል ነው ሁለት አመት የሚሆነው ትንሹ ልጅሽን ስትወልጂ ራስሽን እስከማጥፋት ድረስ የደረሽበት ነገር አለ እግዚአብሔር ከናይ ፕሮፌሰር አይ ለአንድ ሰው ግን እኔ አንድ ነገር መናገር ፈልጋለሁ የሚያምን ሰው ፈልጋለሁ እዚህ ውስጥ እጆቻችሁን አንሱና ዛሬ በሉ እስቲ ዛሬ እግዚአብሔር ከሰማይ ቃል ያመጣል ቃል ያመጣል አባ ስሚኝ የቴዲ የገንዘብ ምንጭ ይወዛወዛል አንዴ በዚህ ይመጣል አንዴ በዚህ ይመጣል አንዴ ዝግት ይላል አሁን ነው ከሐረር
ሶስቶራችን በጣም ነገር ተናውጦ ተተን እዚ ድሬዳዋ ገባን ድሬዳዋ ቤት ክራይ መከፈላቅቶን ዜሮ አባቴ ቤት አታያቀው ዳዳብ ያሳ አንድ ሰው ለጌታ እስጆቻችሁን አንሱና ኢየሱስ በሉ ኢየሱስ ደራሽ ነው በሉ ደራሽ ነው ስሚኝ አቤት ከዚ ህይወት ብን ብዬ በጠፋ ብን ሊያይ እዛና ዚብ ቢያንስ ይቀላል ምን እንዲ ተሰብስቦ መኖር ምን ያረጋላል Can I prophesy? Zare tamrawi yehona yegenzeb gubinyet bet shigeba. Amen. Amen. Oh, egzebere amlak indemira dam mtaqiu. Amen. Teddy. Teddy, can I prophesy and so le. Awunu ne le Teddy yetsalekuy le Teddy bezi bemiqattulu samntoch ust yetekafata berra yallo. Amen. Indet no saibal. Amen. Sayoro, saw sayoro. Egzebere amlak lezi so perroch yekafta. Amen. ልጆችሽ አይራቡ አሜን እግዚአብሔር አምላክ አያ አሚና ቡራ ዲያማስ አሜን ከዚህ ከተማ ሳትወጪ እግዚአብሔር ይጎበኝሻል አሜን አገል ሀገር አትሄጂም እግዚአብሔር ሳይ እብቻ አይደለም የእግዚአብሔር መንፈስ ይናገረኛል ሴት ልጅ እግዚአብሔር ይሰጥሻል አሜን ስሟ ቤቲ የሚባል አሜን አያ ቤተልሔም ቴድሮስ የምትባል አሜን ታጋታይ ቻይራፋ ዲያሞስ አባ ለጌታ ክብር ያለው ሰው ማን ነው ኢና ማራባ ዲያማስ بيتش تفطوان امين امين نطانش انكون دسالش يجينا لتيدي نديبيو انيا زمد يلنم انيا وغن يلنم امين ايه نينن ملو نغير يلنم نغير كن بيو بميقطلو سامنتوچ است لانتا يتكفته براله سرات يزال امين للتا لوسو امين فكرو بالبي سلاغبا ارانيس دبا لا لاسغبا اتوارجم መልሰሽ ወደ ቤተሰቦችሽ አይሆንም ታርጂ እግዚአብሔር አምላክ ዛሬ ታምራት አርጎ ከሆነ አሜን ትዳርሽ አይበተነ አሜን ቴዲና አንቺ አትለያዩ አሜን እግዚአብሔር አምላክ አንቺ ጋር ከሆነ አሜን ዛሬ አዲስ ነገር መጥቷል አሜን እስቲ አሜን በል አሜን አሜን በል ዛሊዲና ረሃጋዲላ ለቡረሻ ለባባራዲያማ ዘገንደብ የተደረደረ እንደዚህ እንደዚህ ቀጥ ያለ ቤት ያለው እናንተ ሰፈር አሁን ያ ቤት እንደዛ ነው ቀጥ እንደዚህ ነው ቀጥ ያለ እንደዚህ የተደረደረ አስፋልት ዳር አንድ ሁለት ሶስት ደረጃ ወጣ አዲያ ካናባሳ ቢያማ ሻክያ ቶፓራል እንደዚህ እንደዚህ እረ ገባሽ ልክ ነው የእግዚአብሔር አስፋልት ነው ገባሽ ደርድሯል ቤቱ ልክ ነው እዛ አትኖሪም አሜን የራስሽ ቤት አሜን የራስሽ ስራ አሜን የራስሽ ገቢ እግዚአብሔር